ሰላም በዚህ ቪዲዮ የምናየው ስለ ሞሽን ቶስት ይሆናል። ሞሽን ቶስትን ከዚህ በፊት ታውቁት ይሆናል፣ ነገር ግን የምታውቁት ብሎክ ጤነኛ አልነበረም። ማለት ከሜን አክቲቪቲ ውጭ አይሰራልንም፣ ታይትል ደግሞ ማስገባት አንችልም ማለት ነው። ይሄን ነገር ፊክስ አድርጌ አምጥቻላችኋለሁ። ብሎኮችን የተወሰነ አስተካክያቸዋለሁኝ። ከዚህ በፊት ደግሞ ስለ ሎካል ላይብራሪዎች የሰራሁት ቪዲዮ ስላለ እሱን እዩና ላይብራሪዎችን ኢምፖርት አድርጓቸው። እሺ ወደ ብሎካችን እንሄዳለን። ሞሽን ቶስት የሚላለ በሁለት አይነት ኦፕሽን ነው ያለን፣ ከለርፉል እና ትራንስፓረንት የሚል ማለት ነው። አንዳቸውን መርጠን እናስገባና ኮንቴክስቱን ሜን አክቲቪቲ እንለዋለን። እንደምታዩት ያስመርጠናል አክቲቪቲ ማለት ነው። ዘም ዳርክ እና ላይት ነው ያለን። አንደኛውን መርጠን እናስገባለን። ታይፕ ደግሞ 5 አሉን። ከአምስቱ አንደኞቹን መርጠን እናስገባለን። ፖዚሽን በ3 ነው። ቶፕ፣ ሴንተር እና ቦቶም ነው ያለ። ሌንግዝ ደግሞ ሾርት እና ሎንግ ነው ማለት ነው። እዚህ ጋር ታይትል ማስገባት ትችላላችሁ ቦክሱ ላይ። ሜሴጅ ጋር ደግሞ የምትፈልጉትን መልእክት መጻፍ ትችላላችሁ ማለት ነው። እሺ ወደ ብሎካችን እንመለስ። እስኪ መጀመሪያው ሄደር ጋር ምን ይላል? I need this motion toast stoic ይላል። ይሄንን ላይብራሪ ፈልገዋለሁ እያለኝ ነው። ስለዚህ 3 ነጠብጣቡን ነካና ትንሽ ስክሮል አድርጌ ሎካል ላይብራሪ ላይ እንገባለን። በአልፋቤት ስለሆነ ስክሮል አድርገን ይፈጠን ብለን motion toast stoic የሚላለ እሱን እንመርጥለታለን። ወደ ላይብራሪ እንሄድና ደግሞ አፕ ኮምባት ዲዛይኑን ኦን እናደርጋለን። ራን አድርገን እስኪ እንየው አፕሊኬሽናችንን። ከዚህ በፊት የሰራተውን ቪዲዮ አይታችሁ ላይብራሪዎችን ኢምፖርት ካደረጋችሁ አሁን ዲስክሪፕሽን ጋር የማስቀምጠውን ወይንም እንደ አዲስ ቴሌግራም ጋር የምለቀውን የሞሽን ቶስት ላይብራሪ ኢምፖርት ማድረግ አይጠበቅባችሁም። ብሎኩን ብቻ ነው ኢምፖርት የምታደርጉት ማለት ነው።